ይዤላችሁ የመጣሁት አፕሊኬሽን የካሜራ አፕሊኬሽን ነው። ምርጥ የካሜራ አፕሊኬሽን ማለት ነው። በጣም በአሪፍ ጥራት የሚቀርጽላችሁ ማለት ነው። እንደ አይፎን ጥራት ምናምን አድርጎ የሚቀርጽላችሁ ካሜራ ነው። ብዙ አይነት ኦፕሽኖች አሉ ውስጡ። በጣም ይገራለው። ማሳያችሁ አፕሊኬሽን ፕሮ ቨርዥኑ አይደለም ላይት ቨርዥኑ ነው ማሳያችሁ። ግን ላይት ቨርዥኑ የተወሰኑ ፊቸሮችን ይከለክላችኋል። ግን በጣም ይገርም ነው። ኤፍቪ ላይት ይባላል ለካሜራ። ለፎቶ ደግሞ ሲሆን ካሜራ ኤፍቪ ላይት አውርዳችሁ መጠቀም ትችላላችሁ። ቀጥታ ሴቲንግ ውስጥ ከገባን በኋላ እንዲህ አይነት ነገር ያመጣልናል። ፎከስ ቢፎር ካፕቸሪንግ፣ አሎ ካፕቸሪንግ፣ ቪዲዮስ ዊዛውት ፎከስ ማለት ያለ ፎከሱ ምናልባት አንዳንድ ጊዜ አንዳንድ ሰዎች ይረሳሉ፣ እንዴት እንደሆነ ባላቅም ፎከስ ማድረግ በጣም ወሳኝ የሆነ ነገር ቢሆንም አንዳንድ ሰዎች ይረሳሉ ፎከስ ማድረግ። ስለዚህ እሷን በመጫን ምንም ቢሆን እንዳትረሱት ማድረግ ያስችላችኋል፣ የምትቀርጹትን የትኛውንም አይነት ቪዲዮ ማለት ነው። ከዛ በኋላ እዚህ የጀነራል ሴቲንጉ ነው። አሁን የከስተም ቪዲዮ ሴቲንግ ውስጥ ስንገባ ኤምፒ4 አለ። ኮንቴነር ፎርማት መምረጥ ይቻላል። እንደዚህ ይሄን በመጫን ማለት ነው። ኤምፒ4 ነው አንፎርቹኔትሊ ዲቫይስ ላይ ያለው ፎርማት እሱ ብቻ ስለሆነ ሌላ ኦፕሽን ያላመጣልኝ። ቪዲዮ ሪዞሉሽን በመንካት ኤችዲ አለ በ1280 ማድረግ ይችላል፣ በ720 ማድረግ ይችላል። ኤስዲ ማለት ነው 640 480 እስከ 176 ድረስ አለላችሁ። እኔ አሁን እንግዲህ ፉል ኤችዲው ነው። ፉል ኤችዲው እንግዲህ ያለው እንትን ላይ ነው ላይ አሁን ላይት ቨርዥኑ ላይ ስላለን ነው ብያችኋለሁ። ፉል ኤችዲውን ከፈለጋችሁ እንግዲህ በኋላ ክራክድ ቨርዥኑን ሌላ ጊዜ በማመጣበት ጊዜ ፕሮ በፉል ኤችዲ ማቅረጽ የሚያስችላችሁ ነው። እንግዲህ አሁን ለጊዜው 1280 ድረስ ነው የሚያስችለኝ፣ እሱን እመርጣለሁ። ከዛ በኋላ ኦዲዮ ሴቲንግ ውስጥ ስንገባ ደግሞ ኦዲዮ ሶርሳችን አለ እዚህ ጋር። ቢልቲ ማይኩን መጠቀም ይቻላል፣ ግን እንደዚህ አሁን እንደማወራበት አይነት ድምጽ እንዲመጣልን ኤክስተርናል ማይክ የሚለውን በመጫን ቀጥታ ማይካችሁን ሰክታችሁ መናገር እንድትችሉ ቪዲዮአችሁን መቅረጽ እንድትችሉ የሚያስችላችሁ ነው። እንግዲህ ብዙ ካሜራ አፖች የሌላቸው ነው ያለው። ኢንኮዲንግ ፎርማትም ብዙ ጊዜ በኤኤሲ ሲሆን ጥሩ ነው ስለሚባል ኤኤሲ የሚለውን መርጫለሁ። ኢንኮዲንግ ፎርማቱን መምረጥ ትችላላችሁ። የኦዲዮ አቀራረጽ ፎርማት ማለት ነው። እንግዲህ ትንሽ እየፈጠንኩ ነው ያለሁት። ቪዲዮን እየመለሳችሁ አንዳንድ ሪቪዎችን ማየት ትችላላችሁ። ከኔ በበለጠ ደግሞ ውስጡን ስትጎረጉሩት ታገኙታላችሁ። እንግዲህ ብዙ ካሜራ ያላቸው ፍሬም ሬት ፐር ሰከንድ እንጂ ኦዲዮ ቢትሬት ብዙ ካሜራ ያላቸው። ይህ ካሜራ አፕ ግን ኦዲዮ ቢትሬት መጨመር ራሱ የምንችልበት መቀነስ የምንችልበት ኦዲዮ ቢትሬቱን እዚህ ጋር መምረጥ ራሱ እንችላለን። ከፈለግን ደግሞ ራሳችን ሜስ አድርገን ራሳችን ስኬሊን ማድረግ የምንችልበት ነው። ይሄ አንድ ሌላ ጥሩ ፊቸሩ ነው። ሳምፕሊንግ ሬት አለው። ዲሴብል ኦዲዮ አውቶማቲክ ጌን ኮንትሮል የሚል አለ። ይሄ ማለት ምን ማለት ነው? አካባቢያችሁ ላይ እሱን በምንጫንበት ጊዜ አካባቢያችሁ ላይ ምንም አይነት ኖይዝ ምናምን በሚኖርበት ጊዜ ይቀንስላችኋል። ኖይዙን የእናንተን ድምጽ በጉልህ እንዲቀበል ታረጉታላችሁ፣ አጉልቶ እንዲቀበል ታረጉታላችሁ ማለት ነው። ቀጣይ ዱ ኖት ተርን ስክሪን ኦፍ ፎር ሳም ሪዝን ማለት ነው። አንዳንድ ስልኮች ላይ የማየው ነገር አለ፣ ስክሪናቸውን ይዘጋሉ ከተወሰነ በኋላ። የግን ዱ ኖት ተርን ስክሪን ኦፍ የሚለውን በመንጫንበት ጊዜ ስክሪን ተርን ኦፍ አያረግም ማለት ነው። ከዛ ስክሪን ብራይትነሱ ማክሲማይዝ ማለት በምትቀርጹበት ጊዜ የምትቀርጹት ቪዲዮ ማክሲማይዝድ አይሆንም ብራይትነሱ፣ ግን የስክሪናችሁ ብራይትነሱ ማክሲማይዝድ ይሆናል ማለት የምትቀርጹትን ቪዲዮ በደንብ እንድታዩት ማለት ነው። ይሄ እንግዲህ ብዙ ጊዜ እኔንም ሲያስቸግረኝ የነበረ ነገር ነው። አይ ዶንት ኖ እናንተን ያስቸግራችሁ፣ ግን ስክሪናችሁ ብራይትነሳችሁ ማክሲማይዝድ በሚሆንበት ጊዜ የምትቀርጹት ነገር የበለጠ ታዩታላችሁ። በስፔሻሊ ዴይ ላይት ላይ ከሆነ ቀን ላይ ከሆነ ማለት ነው። ባትሪ ኢንዲኬተር ባትሪያችሁ ምን ያህል እንደቀረ ማየት ይቻላል። አይሶ የተለያዩ ነገሮች አሉበት። እንግዲህ ውስጡን በደንብ እየነካካችሁት ኮምፖዚሽን ግሪድ ቅድም ያልኳችሁ ሩል ኦፍ ተርድስ ማድረግ ትችላላችሁ። ክሮስ ሄርም አለ። የተለያዩ የግራፊክስ አይነቶች አሉ። እዚህ ጋር ግሪድ ቲክነስ አለ። ክሮፕ ጋይድስም አለ። ክሮፕ ማድረግ ከፈለጋችሁ በ1:1 በዋይድ ስክሪን በ16:9 የዩቲዩብ ቻናል ላላችሁ በተለይ ማለት ነው በሲኒማ በፈለጋችሁት ክሮፕ ማድረግ ትችላላችሁ። አሁን ለምሳሌ ክሮፕ ጋይዱን ዝም ብዬ ለዩቲዩብ ቻናል ስለሆነ 16:9ን መምረጥ ይቻላል። በጣም ብዙ ፊቸሮች አሉት። ላይቱ ቨርዥኑ ራሱ ማለት ነው የሚከለክለን ፊቸር ቢኖርም
begin to